ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ ታምሶ ተበጥብጦና ተገንፍቶ የተዘጋጀ ብርዱ መከላከያ ባጃና ባልመንድ ቆንጆ ጤናማ የገንፎ አሰራር ይዤላችሁ ቀርበያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለገንፎ መጠቀማቸው እነዚህ ሁለቱን አጃና የአልመንድ ዱቄት አለኝ። አጃውም የአልመንዱም ዱቄት ግሉተን ፍሪ ናቸው። የአልመንድ ዱቄቱ ድቅቅ ተደርጎ የተፈጨው የአልመንድ ዱቄት ነው። ከአጃው 3 ኩባያ ቀንሼ በድስት ውስጥ አድርግና 5-5 አድርጓለሁ። አጃውን ከማውጣቴ በፊት 8 ፍሬም ይሆን ቁርንፉድ አድርግና አንድ ላይ ትንሽ ሞቅ ሞቅ አድርጋቸዋለሁ። በጣም ሰዓት አላስመጣውም፣ ትንሽ ነው ሞቅ ሞቅ ማደርገው። እናንተ የተፈጨው ቁርንፉድ ከሆነ ያላችሁ ማመስም አያስፈልግም። እኔ ካጃው ጋር ስፈጨው አንድ ላይ ድቅቅ እንዲልልኝ ስለፈለኩ ነው ሞቅ ሞቅ ያደረኩት። አጃውን አመስ አድርጌ ጨርሻለሁ። በደንብ አቀዝቅዤ ፈጨዋለሁ። አጃውን ከአንድ ሰዓት በላይ ነው ያቀዘቀዝኩት። በደንብ ቅዝቅዝ ብሏል። ድቅቅ አድርጌ ፈጭቼ አዘጋጀዋለሁ። በጁስ መፍጫ ነው መፈጨው። እናንተ ባላችሁ መፍጫ ድቅቅ አድርጋችሁ ፍጩት። ድቅቅ አድርጌ ፈጭቼዋለሁ። ወደ አመስኩበት ድስት ላይ ገለብጠዋለሁ። አንድ ኩባያ ካልመንዱ ዱቄት አደርጋለሁ። በቂ ነው ያልኩትን ጨው አስገባና በስፓችላ ሁሉንም አንድ ላይ አቀላቅላቸዋለሁ። አቀላቅዬ ጨርሻለሁ። እዚሁ ጠረጴዛ ላይ እንዳለ በውሃ በጥብጬ አዘጋጀዋለሁ። የበጠበጥኩበት ውሃ በጣምም ያልቀዘቀዘ በጣምም ያልሞቀ ኖርማል ለሰስ ያለ ውሃ ነው የተጠቀምኩት። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ለመበጥበጫ የተጠቀምኩት ውሃ 3 ኩባያና ተጨማሪ ትንሽ ውሃ አድርጌያለሁ። ሩብ ኩባያም ያህል ውሃ አስገብቼ ነው የበጠበጥኩት። በጥብጬ ጨርሻለሁ። ሳቱን መካከለኛ ላይ አድርጌ ጥጄዋለሁ። እንዳይጓጉል ለተወሰነ ደቂቃ እጃችንን ሳናሳርፍ እያማሰልን እናበስለዋለን። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። እዚህ ጋር እንደምታዩት ገንፎ ከድስቱ ጋር በጣም እየተጣበቀ ነው። እየበሰለ ሲሄድ ግን እየተላቀቀና አንድ ላይ እየተያያዘ ብስል ይላል። ገንፎን በማበስልበት ሰዓት ድስቱ ስለማይዝ ምንም አይነት ቅቤም ሆነ ዘይት አላደረኩም። እናንተ ግን ድስታችሁ የሚይዝ ከሆነ ትንሽ አንድ የሻይ ማንኪያ የሚያህል ቅቤ ወይም ዘይት አድርጋችሁ አገንፉት። እንደዚህ እየበሰለ በሚሄድበት ሰዓት በደንብ ሳይበስል ውፍር ካለባችሁ የፈላ ውሃ ትንሽ ጠብ እያደረጋችሁ አገንፍታችሁ አብስሉት። የኔ ጥሩ ሆኖ እየበሰለ ነው። በጣም አልወፈረም፣ በጣም አልቀጠነም። አሁን ሲታይ ቀጠን ያለ ቢመስልም እየበሰለ በሚሄድበት ሰዓት ወፈር ብሎ ቆንጆ ነው የሚሆነው። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ገንፎ ትንሽ እየበሰለ ሲሄድ
ማለት የመጓጎል ደረጃውን ካለፈ በኋላ እጄን ትንሽ ያሳረፍኩና ለተወሰኑ ደቂቃዎች ደግሞ ከድኜ እያበሰልኩ አገንፍቼ ጨርሻለሁ። ለማብሰል እሳቱን መካከለኛ ላይ አድርጌ 24 ደቂቃ ነው ፈጀብኝ። ገንፎ ቆንጆ ሆኖ ብስል ብሏል። ጎርጓዳ ሳህን ውስጥ ትንሽ የወይራ ዘይት አድርጌያለሁ። ገንፎ ቅርጽ እንዲይዝልኝ መጀመሪያ እዛ ላይ ነው ማደርገው። ከዛ ወደማቀርብበት ሳህን ላይ ገለብጣለሁ። ገንፎን በማቀርብበት ዕቃ ላይ ገልብጫለሁ። አንድ የሾርባ ማንኪያ ቅቤ አድርጌ መሃል ላይ ቅርጽ ሰጥና ተጨማሪ ቅቤና በርበሬ አድርጌ በጥብጫ አዘጋጃለሁ። እኔ እንደዚህ ቅቤውም በርበሬውም እንደዚህ ገንፎ ላይ ሲሆን ነው የምወደው። እናንተ ከፈለጋችሁ ግን መሃል ላይ ሲኒ አድርጋችሁ ቅቤውንም በርበሬውንም እዛ ውስጥ በጥብጣችሁ ማዘጋጀትም ይቻላል። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ልጆችም ስለሚበሉት ከጎን እንዳቃጥላቸው እርጓረግላቸዋለሁ። በጣም ቆንጆና ጤናማ ብርዱ መከላከያ የገንፎ አሰራር ነው። ለልጅ ላዋቂ ለሁሉም የሚሆን ነው። ሰርታችሁ ሞክሩት። በጣም ነው የምትወዱት። ለገንፎ ማባያ ሻይ አፈላለሁ። የማፈላው ሻይ በደረቅ የመጥበሻ ቅጠል በቁርንፉድና በሄል ነው። ሻዩን በደንብ ማንተክተክ አለብን። ትንሽ ደግሞ ቁጭ ስናደርገው የሻዩ ከለር ልክ ሻይ ቅጠል እንደገባበት ነው የሚሆነው። እኔ ወዲያው ስለቀዳሁት ነው ወደ ግሪን ነገር የሆነው። በጣም ቆንጆ ጤናማ ብርዱ መከላከያ የገንፎ አሰራር ነው። ሰርታችሁ ሞክሩት። በጣም ነው የምትወዱት። ለልጅ ላዋቂ ለሁሉም የሚሆን ነው። ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።